ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ተከታታዮች በያላችሁበት ሁሉ ሰላምና ጤና ትሆኑ መኝላችኋለሁ። እግዚአብሔር የተመሰገነ ይሁን፣ እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአሪፍ ቪዲዮ ተመልሻለሁ። ዛሬም ማሳያችሁ ከአንድ 10 ቀን በፊት ስለ ጉግል እርዝ ቪዲዮ ሰርቼ ነበርና ከዛ ውስጥ ሁለት ጥያቄዎችን አንስቼ ነው በዛሬው ቪዲዮ ለመመለስ የምሞክረው። የጉግል እርዝ እንግዲህ ብዙዎቻችሁ ታውቁታላችሁ፣ የማታውቁትንም ሰዎች በኮመንት እንዳላችሁና አዲስ ነገር እንደሆነባችሁ ነግራችሁኛል። እኔም ዋናው ነገር የማያውቁትን ለማሳወቅ ነው እንጂ ያው የሚያውቁት ያውቁታል ማለት ነው። ስለዚህ ከዛ ውስጥ እንግዲህ ሁለት ጥያቄዎች ወሳኝ ጥያቄዎች ነበሩ፣ እነሱን ለመመለስ ነው። የመጀመሪያው ጥያቄ ምንድነው ያየሁት የተለያዩ ቦታዎችን እንዴት አድርገን ጥርት ባለ ሁኔታ መከታተል እንችላለን ወይም ማየት እንችላለን የሚል ጥያቄ ነበር ማለት ነው። ሁለተኛው ደግሞ ኢንተርኔት ሳይኖር ወይም ያለ ኢንተርኔት እንዴት አድርገን መጠቀም እንችላለን የሚለውን ጥያቄ በዛሬው ቪዲዮ መልስላችኋለሁ ማለት ነው። አንደኛው እንግዲህ በጥራት ለሚለው እንግዲህ በአለማችን ላይ ያሉ ቦታዎችን እንግዲህ በሳተላይት በሚገኘው መረጃ መሰረት ጉግል ማፕን ወይም ጉግል እርዝን ዙም እያደረጋችሁ ማየት ትችላላችሁ። ሰፈራችሁን፣ ቀበሌያችሁን፣ የትም ቦታ ይሁን ዙም እያደረጋችሁ ማየት ትችላላችሁ። ነገር ግን ጥራት ላይኖረው ይችላል፣ ጥራት የለውም። እንዴ ዲብዝዝ ያለ ነው የምታዩት ከስክሪኑ ላይ እንደምትመለከቱ ማለት ነው። ስለዚህ እኔም ማሳያችሁ ለምሳሌ የተለያዩ ቦታዎችን አዲስ አበባ ሊሆን ይችላል፣ ባህር ዳር፣ ጎንደር፣ ላሊበላ እነዚህ በቅርስነት የተመዘገቡ ቦታዎችን ቦታው ላይ መገኘት ባችሉ እንኳን በስልካችሁ ውስጡ ምን እንደሚመስል ሰፈሩ ምን እንደሚመስል ጥርት ባለ መንገድ ማየት ትችላላችሁ። ዓለም ላይ ያሉ የተለያዩ ቦታዎችን መመልከት ትችላላችሁ በስልካችሁ። እሱን አሳያችኋለሁ። ያለ ኢንተርኔትም እንዴት መጠቀም እንደምትችሉ እንደዚሁ አሳያችኋለሁ ማለት ነው። ይህን ቪዲዮ ማሳያችሁ በጉግል ማፕ ነው። ጉግል ማፕም ላይ በቀላሉ እንደ ጉግል እርዝ መጠቀም ትችላላችሁ። ነገር ግን ስትሬት ቪው የተለያዩ ቦታዎችን ለማየት ቀላሉ ጉግል እርዝ ነው። እሱንም ቪዲዮውን ተመልሳችሁ ብታዩት መልካም ነው። ጉግል እርዝ አሪፍ ነው። ስለዚህ አሁን ወሬ አላበዛባችሁም። እንግዲህ ቀጥታ ወደ ትምህርቱ አልፋለሁ። መልካም ቆይታ ይሁንላችሁ። ቪዲዮውን ላይክ በማድረግ ጀምሩ። አብራችሁን ቆዩ። ጓደኞቼ ተመልሰናል። ያው አዳዲስ ከሆናችሁ ሰብስክራይብ በማድረጋችሁን አትርሱ። አሁን እንዳልኳችሁ በጉግል ማፕ ነው ማሳያችሁ። ስለዚህ በጉግል ማፕ ገብተን እንዴት የምንፈልገውን ቦታ በጥራት ማየት እንችላለን የሚለውን ቤታችን ቁጭ ብለን እንዴት መጎብኘት እንችላለን የሚለውን በመጀመሪያ ያሳያችኋል። ከዛ ቀጥሎ ደግሞ እንዴት ያለ ኢንተርኔት መጠቀም እንደምትችሉ ሰርቹ ባሩ ላይ የምትፈልጉትን ትጽፋላችሁ ማለት ነው። የትም ቦታ ይሁን ዓለም ላይ ያለ ቦታ አዲስ አበባ ይሁን ባህር ዳር፣ ጎንደር ሁሉንም መጻፍ ትችላላችሁ። ለምሳሌ እኔ አዲስ አበባ ብዬ ጻፍኩኝ። አዲስ አበባ ብዬ ስጽፍ አዲስ አበባን በዚህ መንገድ ያመጣልኛል ማለት ነው። እንደምትመለከቱት አዲስ አበባ ኢትዮጵያ ብዬ ሰርች አደረኩኝ። ከዚህ ውስጥ እንግዲህ ማየት የምትፈልጉት አንዳንድ ቦታዎች ሊኖሩ ይችላሉ። ለምሳሌ ናሽናል ሙዚየም ኦፍ ኢትዮጵያ የሚል አለ። ሙዚየም ውስጥ አዲስ አበባ ሙዚየም ውስጥ ያለውን ውስጡን ማየት ከፈለጋችሁ ምንድነው ማድረግ ያለባችሁ? ይሄ ጽሁፉን ታዩታላችሁ። ይቺን የቤት ምልክቷን ትነኳታላችሁ ማለት ነው። ከዛ በዚህ መንገድ ያመጣላችኋል። ማድረግ ያለባችሁ ሁለተኛ ይችኛዋን ትነኩትና ወደ ሳተላይት ሞድ ትቀይሩታላችሁ ማለት ነው። ወደ ሳተላይት ሞድ ከቀየራችሁ በኋላ እንደዚህ ዙም ታረጉታላችሁ። እንደምታዩት የተለያዩ ቦታዎችን እንግዲህ ያመጣላችኋል። እንደዚህ ካረጋችሁ በኋላ አሁን ናሽናል ሙዚየም ኦፍ አዲስ አበባ ያለው ሙዚየም ነው ለማየት የፈለግነው። ለምሳሌ አሁንም ተመልሳችሁ ከላይ ይችኛዋን ክሊክ ታረጓታላችሁ። ካደረጋችሁ በኋላ ወደ ታች ትመጡና ይሄ ስትሪት ቪው የምትላለች የሰው ምልክት እሷን አንድ ጊዜ ክሊክ ታደርጉና ትመለሳላችሁ ማለት ነው። ከተመለሳችሁ በኋላ ዙም ታረጉትና አረንጓዴ ክብ ያለችባት ከዚህም አለች፣ እሷን አንዷን ትነኳታላችሁ። ለምሳሌ ቤቱ ላይ ያለው እቺ ስለሆነ እሷን ክሊክ አድርጋታለሁ። ከዛ ስጫ ነው በዚህ ሰፋ ታደርጉታላችሁ። እንደዚህ ውስጡን መመልከት ትችላላችሁ ማለት ነው። ይሄው እንደምታዩት አዲስ አበባ ሙዚየም ውስጥ ያለውን ነገር በቀላሉ ሳልሄድ ከዚሁ መመልከት ቻልኩ ማለት ነው። በስልኬ ምን እንዳለው ውስጡ ላይ በዚህ መንገድ መመልከት ትችላላችሁ። ለምሳሌ አንድ ልጨምርላችሁ።
ላሊበላን ማየት ከፈለጋችሁ ላሊበላ ኢትዮጵያ ብላችሁ ከዛ የቤተክርስቲያኑን ስም ትጽፋላችሁ ይሄኛውን ማለት ነው ይሄኛውን እንደዚህ አድርጋችሁ ትጽፋላችሁ ከዛ በቀጥታ ወደ ላሊበላ ይሄዳል ማለት ነው ላሊበላ ላይ ከገባችሁ በኋላ እንደዚህ ያርጋችሁ ዙም ታረጉና ቅድም እንዳልኳችሁ ስትሬት ቪው ምትሏን ኦን መሆን ቼክ አድርጉ ከዛ ላሊበላ የሚለውን ነክታችሁ ከክቦቹ አንዱን ትነካላችሁ ወደ ቤቱ ቀረብ ያለውን ማለት ነው ይሄኛውን ስትነኩት ወደ ግቢው ወሰዳችሁ ማለት ነው እንደምትመለከቱ ውጭን ምን እንደሚመስል በቀላሉ መመልከት ትችላላችሁ ማለት ነው እንግዲህ በጣም ያምራል በዚህ መንገድ ቦታው መገኘት መታደል ነው ካልሆነ ደግሞ እንደዚህ ለጊዜው በዚሁ ማየት ትችላላችሁ ምን እንደሚመስል ቦታው ጥራቱን እንደምታዩት ነው በዚህ መንገድ መመልከት ትችላላችሁ ማለት ነው ይሄን አዘጋጅተው ለሚያቀርቡት ያው ምስጋና ይገባቸዋል ብቻ ሳይሆን ወደ ውስጥም ገባ ያላችሁ መመልከት ትችላላችሁ ለምሳሌ ወደ ጀርባ መመልከት ከፈለጋችሁ እቺኛዋን ትነኳታላችሁ ይሄው እንደምታዩት ከውጭ ደግሞ ምን እንደሚመስል ራቅ ብሎ ያለውን ነገር በዚህ መንገድ ማየት ትችላላችሁ ማለት ነው ስለዚህ እንደዚህ ያደርጋችሁ የምትፈልጉትን በአለም ላይ ያለ ቦታ መመልከት ትችላላችሁ ማለት ነው እናንተ የቀረውን ገብታችሁ ተመልከቱት ለእንደዚህ አይነት ነገር ደግሞ ይሄኛውን ብትጠቀሙ አሪፍ ነው አሁን ሁለተኛ ማሳያችሁ እንዴት ያለ ኢንተርኔት መጠቀም እንደምትችሉ ነው ማፕን ማለት ነው ወደ ጉግል ማፕ ላይ ትገባላችሁ ያለ ኢንተርኔት መጠቀም የፈለጋችሁትን ቦታ ትመርጡለታላችሁ ለምሳሌ አዲስ አበባ ብዬ ጽፋለሁ አሁን ባሳየኋችሁ መንገድ አዲስ አበባ የሚለውን ከተጫንኩ በኋላ ይሄን አዲስ አበባን ሙሉ በሙሉ ያለ ኢንተርኔት ሎኬሽን መጠቀም ከፈለኩኝ ኢንተርኔት በማይኖር ሰዓት መጠቀም ከፈለኩኝ ዳውንሎድ ምልክት አለች ከዚህ ዳውንሎድ የምትላለች እሷን ስትነኳት ያስመረጣችኋል የቱን ነው እንደምታዩት ታከቡለታላችሁ ኤሪያውን ማለት ነው ይሄን ያከበባችሁበትን ኤሪያ ኢንተርኔት በማይኖር ሰዓት ገብታችሁ ይችላላችሁ ማለት ነው ዳውንሎድ የሚላለ ይሄን እንደምታዩት 20 ሜጋባይት ይፈጃል ዳውንሎድ ለማድረግ እንደዚህ ሲታረቁት ደግሞ እየጨመረ ይሄዳል ቦታው ሲሰፋ ሜጋባይቱ እየጨመረ ይሄዳል ዳውንሎድ ትሉታላችሁ ማለት ነው ይሄው ዳውንሎድ ነው አልኩት አሁን ዳውንሎድ አድርጎ እስከሚጨርስ አሳያችኋለሁ እሺ ዳውንሎድ አድርጎ ጨርሶልኛል ከዛ ማፕስ የሚለውን እንገባለን ኢንተርኔት እናጠፋለን ማለት ነው ኢንተርኔት በማይኖር ሰዓት የት ነው የምናገኘው ከላይ ፕሮፋይል ወይም አካውንታችንን ከነካን በኋላ ኦፍላይን ማፕስ የሚል አለ እሱን ትነካላችሁ ከዛ ዳውንሎድ ያደረግነው ይሄኛው ታዩታላችሁ ማለት ነው ይሄኛው ኤሪያ አዲስ አበባ የሚለው ይሄን ስትነኩት ቀጥታ ይሄን ኤሪያ ኦፍላይን ሆናችሁ ወይም ያለ ኢንተርኔት መጠቀም ትችላላችሁ ማለት ነው እንግዲህ ይሄን ይመስላል በጓደኞቼ ለዛሬ ላሳውቃችሁ የመጣሁት በደንብ ግልጽ አድርጌ በቀጣይ ቪዲዮ ለመስራት ሞክራለሁ አሁን ላይ ቪዲዮ እንዳረዝም በያቋርጫለሁ በሌላ መረጃ እስከምንገናኝ በያላችሁበት ሰላምና ጤና እንድትሆኑ መኝላችኋለሁ ቻው ጓደኞቼ